Nasiha Islamic Media. Nasiha Islamic Media. Subscribe. ብስሚላህ ራህማን ራሂም። አንድ የምሁራን ንግግር ለማካፈል ነው ኢንሻአላህ። ምን ይላሉ? አንድን ስልጣኔ ልትጥለው ከፈለክ እንዳይነሳ አድርገህ ሙሉ ለሙሉ ልታወድመው ካሰብክ ሶስት ነገሮች ላይ አደራ። ሶስት ነገሮችን ማድረግ ከቻልክ አንድን ስልጣኔ ማጥፋት ትችላለህ ይላሉ። እነኚህን ሶስት ነገሮች ማወቅ ህብረተሰባችን ለመጠበቅ ስለሚረዳን እነኚህ ነገሮች እንዳይፈጸሙ መከላከል የሁላችንም ኃላፊነት ስለሆነ ኢንሻአላህ ይሄ ነገር ጠቃሚ ነው ብዬ ስላሰብኩ ነው ማካፍላችሁ። የመጀመሪያው ምንድነው የሚሉት? عليك بالأسرة አደራ ቤተሰብን ያዝ። ቤተሰብ ጋር አንጣጥር ልጥለው ከፈለክ ማለት ነው። ሁለተኛው ትምህርትን አንጣጥርበት፣ ትምህርትን አውድም። ሶስተኛው ቁድዋ ወይም አርአያ የሚሆኑ ሰዎችን አውድማቸው። የመጀመሪያውን ማውደም ከፈለክ ቤተሰብን ለማውደም የእናትን ሚና አሳንስ። እናትነትን ሴት ልጅ እንድታፍርበት አድርጋት። ያኔ ትውልድ ማፍራት በስነ ምግባር የተካነ ጥሩ ትውልድ ማፍራት አትችልም። የማይችል ማህበረሰብ ይፈጠራል። በዛም ያን ስልጣኔ ልትጥለው ትችላለህ። ሁለተኛ ትምህርትን ለማውደም ከፈለክ የመምህራንን ክብር አንቋሽሽ፣ አዋርዳቸው፣ ማህበረሰብ ውስጥ ዋጋ የማይሰጣቸው አድርጋቸው። ያኔ ትምህርትን ታወድማለህ። ሶስተኛ አርአያን ማውደም ከፈለክ ሙፈኪሮችን፣ አሰላሳዮችን፣ አዋቂዎችን፣ አስተማሪዎችን፣ ሞራል የሚያስተምሩ ሰዎችን፣ ህብረተሰብ ውስጥ የተከበሩ ሰዎችን ስማቸውን አጥፋ። በደንብ አድርገህ ምታቸው እነሱን። ህብረተሰብ ውስጥ እንዲናቁ አድርጋቸው። ያኔ ሞዴል ታሳጣዋለህ ያንን ማህበረሰብ። እነኚህ ሶስቱን ነገሮች ማድረግ ከቻልክ አንድን ስልጣኔ መጣል ትችላለህ ይላሉ። ገልብጠን እንረዳው። አንድን ህብረተሰብ ክብሩን መጠበቅ ከተፈለገ፣ ስልጣኔን መጠበቅ ከተፈለገ፣ የአንድን ማህበረሰብ ደህንነት መጠበቅ ከተፈለገ ሶስቱን ነገሮች መጠበቅ ያስፈልጋል። የእናትነትን ሚና ማጉላት ያስፈልጋል። ሴት ልጅ ማክበር ያስፈልጋል። ሴት ልጅ በእናትነቷ እንድትኮራ ማድረግ ያስፈልጋል። ሁለተኛ ለመምህራን ትልቅ ቦታ ሊሰጣቸው ይገባል። መምህራን ጃፓን አንዴ የጠቅላይ ሚኒስትሩ ምንድነው ያሉት? እንዴት ሊያድጉ ቻሉ ሲባሉ ለመምህራን ነው ያሉት። ለመምህራን የሚኒስቴር ደሞዝ ከፈልናቸው፣ የፓርላማ አባላት ጥበቃ አደረግንላቸው፣ በዛም የትምህርት ስርዓታችንን ለወጥ ነው አሻሻልነው፣ አገራችን አደገች ነበር ያሉት። ለመምህራን ትልቅ ክብር ሊሰጣቸው ይገባል። ከአምባሳደሮች፣ ከፓርላመንት አባላት፣ ከሚኒስቴሮች የበለጠ ክብር ይገባቸዋል መምህራን። እነኚህ ሰዎች ሁሉ አገር ለመምራት መምህራን መሰረት ናቸውና። ሶስተኛው አርአያ የሆኑ በበጎ የሚነሱ ሰዎች። ሰዎች ናቸው አያጠፉም ማለት አይደለም፣ ግን እነኚህ ሰዎች ሊከበሩ ይገባል። ወጣቱ ትውልድ አርአያ አድርጎ የሚይዛቸው እነሱን በመሆኑ እነሱን ስማቸውን ማጥፋት ማለት ትውልድ አርአያ አድርጎ የሚይዘውና እንደሱ በሆንኩ ብሎ የሚመኘው ነገር ማሳጣት በመሆኑ በመጨረሻ ያንን ማህበረሰብ ለውድቀት ይዳርገዋል ማለት ነው። ኢንሻአላህ በጣም ልቤን የነካኝ ጥሩ ሐሳብ ስለሆነ እናንተ ላጋራችሁ ወደድኩ። ሰላም አለይኩም ወራህመቱላሂ።